አዲስ አበባ በጉጉት የምትጠብቃቸው ክብረውሰን የሚሰብሩ ህንፃዎች አዲስ አበባ የምትጠብቃቸውና እንደ እንጉዳይ በቅለው የከተማዋን ገጽታ አስደናቂ ሁኔታ የሚለውጡ ህንፃዎች ከቅርብ ጊዜ ወዲህ በስፋት እያገኘች ትገኛለች። በተለይ ደግሞ በፕሮጀክት ላይ ያሉ 3 ህንፃዎች እስኪያልቁ የበለጠ በጉጉት የሚጠበቁ ሆነው ይገለጻሉ። ወደር የሌላቸው ጅግዙፍና ሰማይ ጠቀስ የሚባሉ ህንፃዎች ከመሆናቸው በላይ የከተማዋን ገጽታ ለዋጭ ናቸው። እነዚህ ህንፃዎች እጅግ አስገራሚ የሆነ የምህንድስና ጥበብ የሚታይባቸውና ከዚህ ቀደም ካሉ የህንፃ ዲዛይኖችና አሰራሮችም የተለዩ በመሆናቸው አልቆ ባየነው የሚያሰኝ ነው። አዲስ አበባ በተለይም ከአመታት በፊት ሰንጋተራን የሚያውቅ ሰው ዛሬ ላይ ቢመጣ እጅግ በጣም የሚደነቅበት አካባቢ እንደሚሆን ምንም ጥርጥር የለውም። ይህን ስፍራ አሁን ላይ በረጃጅም ህንፃዎች ተሞልቶ የፋይናንስ ዝውውር ማሳለጫ አካባቢ ሆኗል። በርካታ ባንኮችም ረጃጅም ህንፃዎችን አቁመው ለከተማው ሌላ ገጽታ ሰጥተውታል። ታዲያም እነዚህ ስፍራ ከሚገነባው እጅግ ግዙፍ ህንፃ መካከል አካባቢውን ሁሉ ብቻ ሳይሆን በከተማዋ ያሉትን በሙሉ ህንፃዎች በልጦ ወደ ሰማይ አንጋጡና በውብ ዲዛይን ይመጣል የተባለው ረጅም ህንፃ የአቢሲኒያ ባንክ ህንፃ ነው። በአዲስ አበባው አርማ ባንክ በአናቱ ላይ ይህንን አደይ ለከዋክብት እያሳየ ሊገነባ ቀናትን እየቆጠረ ነው። ቀደምት ከሆኑ የግል ባንኮች መካከል አንዱ የሆነው አቢሲኒያ ባንክ የሚያስገነባው የከተማችን ብቻ ሳይሆን የሀገራችን ረጅም ህንፃ 270 ሜትር ርዝመት ያለው ሲሆን ከ60 በላይ ወለሎችን ይዛል። 56ቱ ከመሬት በላይ ያለውን ስፍራ በመያዝ የሚገነቡ ሲሆን የተቀሩት ደግሞ ከመሬት በታች ወይም ስማርት ፓርኪንግ ጨምሮ ሎቢዎችንና የተለያዩ ንብረቶችን ማስቀመጫ የሚሆኑ ወለሎችን ከመሬት በታች ባሉ የህንፃው ክፍል ውስጥ የሚያካትቱ ናቸው። ከዚህ ግዙፍ የአቢሲኒያ ባንክ ህንፃ ጎን ሌላ ባለ 20 ወለል መለስተኛ ህንፃም የሚሰራ ሲሆን ለተለያዩ ቢዝነስ ክንውኖች የሚሆን ነው ተብሏል። የግል ቀደምት ባንክ ከሆኑት ባንኮች መካከል አንዱ በሆነው የአቢሲኒያ ንብረት ሆኖ የሚገነባው ህንፃ የወጣለት በጀት 400 ሚሊዮን የአሜሪካ ዶላር ሲሆን እጅግ ከፍተኛ የሚባል ወጪም ነው። CCSC የተሰኘ የቻይና የግንባታ ኩባንያ የሚገነባው ይህ ህንፃ በመጪው ጥቂት ዓመታት ውስጥ ተጠናቆ አዲስ አበባ ሜክሲኮ አካባቢ ብቅ ሲል የአዲስ አበባ ልዩ ምልክትና እጅግ ረጅም ህንፃ ይሆናል ተብሎም ይጠበቃል። ሌላው የአዲስ አበባን ከተማ ልዩ ገጽታ ይሰጣታል ተብሎም የሚገመተውና ሰማይ ጠቀስ ሊባል የሚችለው ህንፃ የሚገነባው በካሳንቺስ ሰፈር ነው። በገለጠውና ቀደምት አዲስ አበባዎች የተጫጫሱበት የአዲስ አበባ እንብርት ከሆኑ ሰፈሮች መካከል አንዱ በሆነው በካዛንቺስ የሚገነባው ህንፃ ባለቤት ቋራ ማኒፋክቸሪንግ ይባላል። አስገንቢው ባለሀብት ያወጡለት ድርጅት ስም ነው። ይህ በካዛንቺስ የሚገነባው ግዙፍ የከተማችን ህንፃ 48 እና 30 ወለሎች የሚኖሩት መንትያ ፎቆች ሆነው የሚገነቡ ሲሆን ሰፊ ስፍራንና ግዙፍ ሀብትን የሚጠይቁ ናቸው። ባለ 30 ወለል ሆኖ የሚገነባው ህንፃ በዋናነት ለአፓርታማ ተብሎ የሚገነባ ሲሆን ባለ 48 ወለሉ ደግሞ ለተለያዩ ቢዝነስ ስራዎች ተብሎ በማሰብ የታቀደ እንደሆነ ባለቤቶቹ ኦቁት ብለው የህንፃ ዲዛይኑንና ስፍራውን ይፋ አድርገውታል። ይህ ግዙፍና የከተማችን ሌላኛው ረጅም ህንፃ የሚገነባው በቻይናው CCICC በተሰኘ የግንባታ ተቋራጭ ሲሆን ይህን ህንፃ በሁለት ጊዜ ግንባታ የሚጠናቀቅ ነውም ተብሏል። በቅድሚያ የሚገነባው ባለ 30 ወለል የተባለው ህንፃ ሲሆን በቅድሚያ የሚገነባው አፓርታማ ለተከራዩ ከተላለፈ በኋላ በሚቀጥሉት አመታት ደግሞ ባለ 48 ወለል ህንፃ ይገነባል ነው የተባለው። 13 ቢሊዮን ብር ይፈጃል ተብሎ የሚጠበቀው ህንፃ ምናልባትም ከዚያ በላይ የሆነ ወጪ ሊጠይቅ እንደሚችል ይገመታል። አጠቃላይ 219 ሜትር የሚረዝመው ይህን ግል ባለሀብት ህንፃ ከሳንቺስ ብሎም አዲስ አበባን ሌላ ገጽታን እንደሚሰጣት ይጠበቃል። ሌላኛው የስነ ህንፃ መሐንዲሶችን ያስመሰገነ የሀሳቡን ባለቤት የሚያስወድሰው የከተማ ህንፃዎችን የሚገነቡ የሀገራችን ባለሙያዎችን በሰፊው የሚተቹበትን ምላሽ የሰጠው ውብ የግንባታ መንገዶችና የአርክቴክቸራል ጥበብ ይታይበታል ተብሎ የሚጠበቀው መሶብ ታወር ነው።
ይህ የአዲስ አበባ ከተማን ልዩ የሆነ ገጽታን የሚያላብሰው የራሷ የሆነ እንደ አንድ የከተማ መለያ ሆኖ ሊያገለግል የሚችል ህንፃ በሚቀጥሉት 5 እና 10 ዓመታት ውስጥ ተገንብቶ እንደሚያልቅ እቅድ ይወጣለት በርካታ ባለሙያዎችና የአክሲዮን ባለድርሻዎች ብሎም መንግስትም የሚሳተፍበት ልዩ ፕሮጀክት ነው። የዚህ ህንፃ ሐሳብ አመንጪ በመሆን ስማቸው የሚጠቀሰው አቶ ጸጋ የተባሉ ግለሰብ ሲሆኑ የህንፃው ግንባታ ሐሳብ ከረጅም ዓመታት ጀምሮ የነበረና ሁሉ ለመሆን ጊዜ የተጠባበቀ የቆየ እንደሆነ የሚገልጻሉ። አሁን ላይ ተለያዩ ማሻሻያዎች ስለተደረገለት ከፍታውና የወለሎቹ ብዛት ቀደም ሲል ከነበረው ተሻሽሎ መቅረቡም ተዘግቧል። 70 ወለሎች እንደሚኖሩት የሚጠበቀው ይህ ህንፃ በወለል ብዛት ድንገት የሚበቅል ሌላ ህንፃ እስከሌለ ድረስ ብቻ ወደር የለውም። ድንቅ ጥበብና ውበት የሚታይበት እዚህ ህንፃ ዲዛይን ለሀገራችን የሚሰጠው ገጽታ የተለየ እንደሚሆን ይጠበቃል። የህንፃ ደግሞ ሌላው እንደ መልካም አጋጣሚ ይዞት የመጣው ነገር በሽርክና እንዲሰራ መታቀዱ ነው። በዚህ መንግስት መሬቱን ያዘጋጃል። የሀገር ውስጥ ዜጎች እንደ አቅማቸው ሼር በመግዛት 51% ይይዛሉ። የውጭ ሀገር ባለሀብቶች ደግሞ የባለቤትነት መብቱን 49% ይገዛሉ። የተፈቀደው እንደዚያ ነው። ህንፃ ላይ ሌላው ነገር ለገና ማሻሻያ ይደረግለታል ተብሎም ይገመታል። ዚህም ምክንያት ከነበረው 250 ሜትር ላይ ተጨማሪ የሆነ ግንባታና ከፍታ ሊኖረው ይችላልም ተብሏል። ይህ ታዲያ በግንባታው ወጪ ላይም የራሱን ጭማሪ ጠይቅ እንደሚችል ይገመታል። በዚህ ግንባታው ሐሳብና ዲዛይን ከተሰራ በኋላ የግንባታው ወጪ 20 ቢሊዮን ብር ይሆናል ተብሎ የተቀመጠ ቢሆንም በኋላ ላይ የወጣለት ወጪ ግን 25 ቢሊዮን ብር ደርሷል። እዚህ ጋር በጀቱ በሚቀጥሉት አመታትም ሊፈጠር የሚችለውን የዋጋ ተመን ጭማሪ ታሳቢ በማድረግ የሚሰላ ሲሆን አሁን ባለው ሁኔታና ጊዜ በፍጥነት ወደ ግንባታው ካልተገባ ምናልባትም ከዚህ በላይ ወጪ የሚጠይቅ ሰፊ ፕሮጀክት ሊሆን ይችላል። እንግዲህ አሁን ሀገራችንና መዲናችን አዲስ አበባ በሚቀጥሉት ጥቂት አመታት ውስጥ ግዝፈታቸውና በሚያስጡት የገንዘብ ወጪ እጅግ ከፍተኛ የተባለላቸው 3 ግዙፍ ህንፃዎች ተጠብቃለች። በየጊዜው እንደ አበባ ከሚፈኩት ህንፃዎች በተጨማሪ ማለት ነው። የከተማዋን ገጽታ በረጃጅም ህንፃዎች ግንባታ እጅግ እንደለወጡት የሚነገርላቸው የባንክ ዘርፍ ተዋናዮች መካከል አንዱ የሆነው የአቢሲኒያ ባንክ ሜክሲኮ አካባቢ የሚሰራው ህንፃ በቋራ ማኒፋክቸሪንግ የሚሰራው የካሳንቺስ አካባቢ ባለ 30 እና ባለ 48 መንትያ ህንፃ የከተማው ውበትና ጥራት ላይ የራሳቸውን አስተዋጽኦ የሚያበረክቱ ናቸው። በተለየ ደግሞ ረጅም አመታት በዲዛይንና በሐሳብ ደረጃ ያሳለፈው በቅርቡ መንግስት በሚያመቻቸው ስፍራ ላይ ግንባታው ይጀምራል ተብሎ የሚጠበቀው መሶብ ታወር የከተማችን ብሎም የሀገራችን ልዩና ውብ ህንፃ ይሆናል ተብሎ ይገመታል። እንግዲህ አሁን ሀገራችንና መዲናችን አዲስ አበባ በሚቀጥሉት ጥቂት አመታት ውስጥ በግዝፈታቸውና በሚያስወጡት የገንዘብ ወጪ እጅግ ከፍተኛ የተባለላቸው 3 ህንፃዎች ተጠብቃለች ብለን ለዛሬው 3ቱን ካየን በቀጣይ ደግሞ ሌሎች መልካም የሆኑ የኢትዮጵያ ገጽታ የሚያሳዩ ዝግጅቶችን ይዘን እንመጣለን። አብራችሁን በቤተሰብነት ቆዩ እንላለን። አበቃን።